እህቶቻችን መብቶቻችንን ከመጠየቃችን በፊት ለእህቶቻችን መብቶቻቸውን ልንሰጣቸው ይገባል። ማንኛውንም ነገር አድርገን ሕይወታችንን፣ ነጻነታችንን አተን ቢሆን እንኳ ሴቶቻችንን መጠበቅ ይኖርብናል። በቁርአኑም ትእዛዝ ባስተምሮተ ነቢይ ምንዳሽን መጠፍነው አላህ ፊሰት ከርቢ አስበልጦ ፈጥሮች ከወርቅና ገንዘብ እንዲወድሽ አርጎ የወንዶች ልጆች ቀልብ ለአንቺ የተሰጠ ኩራትሽ ነው ሂጃብ። ሕግ ማስቀመጡ ስርዓትና ገደብ በእጅጉ ይገርማል የአላህ ስርዓት ጥበብ። በሸትነት ያልካል አጥር የለው እርሻ አላፊ አግዳሚ ማምሮት መውጫ ክንሻ ሰብሎ ተሰብስቦ ሳይገባው ደማ የአውሬ መፈንጫ ይሆናል በድማ። እሸቷማ አንችነሽ አድሮም ሂጃብሽ አውሬው የተመኘሽ ባይኑ የቃኘሽ አውድማው ሚዛን ነው የፍርድ ቀለታ ማናለ የሚመርት በሳት ጨዋታ። ስለ እህቶቻችን ስናስብ ስለሚደርሱን ጥያቄዎች እስቲ ቀድመን እንድረስባቸው። መካሪ ሰው ቅድሚያ የተመከረ መሆን አለበትና እንዳመጣልን ሳይሆን አስተውለን ማውራት ይኖርብናልና ስንወቅስ መጀመሪያ ለመውቀስ የሚያበቃ ሞራል እንዳለን መጠየቅ ይኖርብናልና እስቲ ትንሽዬ ጊዜ ወስደን በእርግጥ ኃላፊነታችንን ተወጥተን እንደሆነ እንጠይቅ። በእህቶቻችን ላይ የሚደርሰውና የእኛንም ቅስም የሚሰብሩብን ነገሮች ችግሩ የሚጀምረው ከእኛ እንዳይደለ እርግጠኛ መሆን እንችላለን? እስቲ እንዲህ እናስቀምጠው። ወንድ ልጆ በአንዳች መልካም ባህሪ ሙሉ እንዲሆን ምረጡ ቢባሉ መልሶ ምን ሊሆን ይችላል? ተጫዋችነት ወይንስ ኮስታራነት? ቸርነት ወይንስ ቆጣቢነት? ቆፍጣናና አዛዥነት ወይንስ ትሁትና ታዛዥነት? እውነት ግን የልጆ የህይወት መስመር በየትኛው መልካም ባህሪ ጎልቶ እንዲሰመር ይመኛሉ? አንዲቷ እናት ለዚህ ስትመልስ እንዲህ አለች አሉ፣ ወንድ ልጄ ሴትን ልጅ ማክበርና መንከባከብ የሚችል ሆኖ እንዲያድግ እመኛለሁ። ሁሉም ወንዶች ሴትን አክባሪና ተንከባካቢ ቢሆኑ የትኛውም ሴት ልጅ ንጹህ ገላ በገንዘብ አይረክስም ነበር። እናም ሴተኛ አዳሪ የምትባል ሴት አትኖርም ነበር። ሁሉም ወንዶች ሴትን ልጅ አክባሪና ተንከባካቢ ቢሆኑ ከየጥሻው ስር ተገዳ የተደፈረች ክቡር ሆና ሳለ ክብሯ የተገሰሰባት ሴት አትኖርም ነበር። ሁሉም ወንዶች ሴትን ልጅ አክባሪና ተንከባካቢ ቢሆኑ ከሴቶች ጫንቃ ላይ ያለው የበታችነት ስሜት በተገሰሰ ነበር። አንዳንድ ምስኪን ወላጆችም በሴት ልጅ ውልደት ሲበሰሩ እንደ መጥፎ ዕድል ሲቆጥሩት ባልተስተዋሉ ነበር። በእርግጥ ሴቶች ወንዶች ካሉበት ምድር ላይ ግማሽ አካል ናቸው። እናም ሴቶችን የማያከብር ወንድ ራሱን በግማሽ ያረከሰ ነው ማለት ይቻል ይሆን? ነቢዩ ሰለላሁ ረቢ ወሰላሙ አለይህ ሴቶችን አክብሯቸው ክብሮች መሆን የፈለጋቸው እንደሆነ ይላሉ። እስመዑ መኢ ማ ወማ አክረመ ኒሳአ ኢላ ከሪም አሉ። ሴቶችን የሚያከብር ወንድ እኮ የለም ክቡር ካልሆነ በስተቀር አሉ። አላሁ አክበር። ወላ አሃነሁነ ኢላ ለኢን ሴቶችን የሚያዋርድ ወንድ እኮ ወራዳ፣ ባለጌ፣ እርኩስ ቢሆን እንጂ ያ ሰው እኮ ሰላም ያለው አቅል ያለው ሰው እኮ አይደለም፣ ወራዳ ነው እንጂ አሉ። ሰለዋቱ ረቢ ወሰላሙ አለይህ ምን አሉ አያይዘው፣ የግሊብነ ኩለ ከሪምን ወየግሊብሁነ ለኢም አሉ። ሴቶች እኮ በባህሪያቸው አቂፋ ስላላቸው በጣም ለይንና ለስለስ ያለ ባህሪ ስላላቸው ኩረማዎችን ያሸንፋሉ። በባህሪያቸው የትኛውንም ከሪም የሆነ ቸር የሆነን ጥሩ ስነ ምግባር ያለውን ወንድ እኮ ይረታሉ አሉ። ተማም ያሸንፉታል፣ የበላይ ይሆናሉ፣ እንደፈለጉ ይመሩታል። ለሴቶች ጥሩ ወንድ የሆነ አካል ለይን ይሆንላቸዋል፣ ለስላሳ ይሆንላቸዋል፣ ይታዘዝላቸዋል፣ ይመራላቸዋል አሉ። አያይዘው ምን አሉ? ወየግሊብሁነ ኩሉ ለኢም አሉ። ግን ወራዳ፣ ባለጌ፣ እርኩስ የሆነ ግን ያሸንፋቸዋል፣ ይረግጣቸዋል፣
ክብራቸውን ይነፍጋቸዋል አሉ ነቢዩ ሰለዋቱ ረቢ ወሰላሙ አለይ። ምን አሉ አያይዞ አዩሃ ልአሒባ ወአና ኡሒቡ አን አኩነ ከሪመን መግሉበን ምን አኩነ ለኢመን ዋሊባ። እኔ እኮ የምፈልገው ሴቶች ዘንዳ ከሪም ቸር መሆን ነው የምፈልገው። በሴቶች የተሸነፍኩኝ መሆን ነው የምፈልገው። ለሴቶች የምታዘዝ መሆን ነው የምፈልገው። ምን ከመሆን ሴቶችን የምረግጥና ሴቶችን የማዋርድ የማሸንፍ ከመሆን ለሴቶች የተሸነፍኩ መሆን ይሻለኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ ዲኑ ያልገባቸው ሙስሊም ተብዬ ወንዶች እስልምናን እያሰደቡ ያሉት በዚህ ነው። ሁለት ያገባና አንደኛውን ዞር ብሎ አያያል። ሶስት ያገባና ከጎረዳዋ ከሙሽራዋ ጋር ያሳልፋል፣ እነዛን ዞር ብሎ አያያቸው። እስልምና ሃይማኖት እያለ ያለው አወለን ሁለት ሶስት ማግባት ያለብህ ማግባት ካለብህ ነው፣ ምክንያት ያለህ እንደሆነ እነዚያ ምክንያቶች ሸሪዓዊ ምክንያቶች የሆኑ እንደሆነ ሚስትህ አልወልድ ካለች ወይንም ምስትህ ጋር ችግር ካለብህ ግንኙነት ችግር ካለብህ በጣም ንብረት ሚሊዮነር ሆነ ንብረት የሚባክንብህ ከሆነ የስሜት ችግር ካለብህ ብዙ ነው ምክንያቶች ይደርባል። እነዚህ አይነት ምክንያቶች የተሟሉ እንደሆነ ሁለት አግባት፣ ግን ሁለት ሶስት በምታግባበት ጊዜ የሶስቱንም ክብርና መብት መጠበቅ ይኖርብሃል ብሎ እስልምና ሃይማኖት ሴቶችን ጠብቁ ሀደራ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶችን ጉዳይ ሀደራ ለምን ያላችሁ እንደሆነ ሴቶች ብሎ ማለት እኮ ሁነ ሽቃቅ ሸቂቃቱ ሪጃል፣ ሴቶች ማለት እኮ የወንድ ክፋይ ናቸው፣ የእናንተ ክፋይ ናቸው፣ እህቶቻችሁ እኮ ናቸው። ስለዚህ ሴቶችን አታዋርዱ፣ ሴቶችን ክብር ጠብቁ ነው ያለው እስላም። አዩሃ ልአሒባ ብዙ ወላጆች ወንድ ልጆቻቸው ሴት ልጅ እንዲያከብሩ ኮትኩቶ በማሳደግ ላይ የተዘናጉ ናቸው። ከዚያ እነዚያ ልጆች ያድጉና ባል፣ አባት፣ ኃላፊና ፖለቲከኛ ይሆናሉ። በመጨረሻም መጨረሻ የሌለውን ጣር እንሰማለን። በሴቶች ላይ ጾታን ተንተርሶ የሚደርስባቸው በደል ከቤት ውስጥ ይጀምራል። የትምህርት እድልን ከማግኘት አንጻር እንኳ ካየነው ለሴቶች የሚታሰበው ከወንዶች በኋላ ነው። ሴት ልጅ አድገሽ እናት ብትሆኝ እንጂ ውጭ ወጥተሽ አትሰሪምና መማርሽ ብዙ ፋይዳ የለውም ትባላለች። በእርግጥ ለማንስ ቢሆን የመጀመሪያ ትምህርት ቤት እናት አይደለችምን? ታዲያስ አስተማሪን ቀድሞ ማስተማር ምን ስህተት አለው? እኽዋኒ ወአኸዋት፣ እስልምና ሃይማኖት ሴቶች መማር እንዳለባቸው ያዛል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይ ምን ይላሉ? بخاري النا مسلم بذكبوت حديث لي أيما رجل كانت عنده وليدة فعلمها فأحسن تعليمها وأدبها فأحسن تأديبها فله أجران، وأيما رجل من أهل الكتاب آمن بنبيه وآمن بي فله أجران، وأيما مملوك أدى حق الله وحق مواليه فله أجران. متفق عليه. نبياتنا صلوات ربي والسلام عليه يتم يوم سر سيد لجن وراو ياتي سيد بسعام سرعات اللابسو يصدقات اندهونا سرعات السمرو يصدقات اندهونا مهور اندستهون كتكتو يصدقات يستمارات اندهونا عليه ሁለት አጅሮች አሉት ልብበሉ። አንዱ አንድ ሰው ሁለት ወንዶች አሉት። እነዚያን ሁለት ወንዶች በእስላማዊ መርሆ ኮትኩቶ አሳምሮ አስተምሮ አሳደገ። ይሄኛው ደግሞ አንድ ሴት አለችው። ያችን ሴት እስላማዊ ማሳደግን አሳደጋት። ዓለማዊ ትምህርት እንድትማር አድርጎ በስርዓቱ፣ መንፈሳዊ ትምህርት እንድትማር አድርጎ በስርዓቱ ኮትኩቶ አሳምሮ ያሳደጋት እንደሆነ ይሄኛው ሁለት ወንዶችን አሳድጎና ተንከባክቦ የሚያገኘውን አጅር፣ ይሄኛው ደግሞ አንድ ሴትን ተንከባክቦ የሚያገኘውን አጅር ያገኛታል። ልበሉ አሁን የሴቶች ሴቶችን ማስተማር፣ ሴቶች እንዲያውቁና እንዲልቁ እንዲበለጽጉ ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ገፋፍቷል አልገፋፍቱም? በል እጥፍ አጅር ታገኛላችሁና ሴቶቻችሁን አደራ ተንከባከቧቸው፣ አሳ አስተምሯቸው ነው ያለው።
በልጆ መሃል አበላልጡ። ዛሬ ሴት ልጆ ምግቡን ካበሰለች ወንድ ልጆ በተለይም በህፃንነት እድሜው ሳህን ቢያጥብና እህቱን ቢያግዛት አይዘግን ነው። ምናልባትም እኮ አድጎ ከጋብቻ በፊት ለብቻው የሚኖርበት የብቸኝነት ጊዜ ይኖረውና ይቸገር ይሆናል። ዛሬ እህቱን በቤት ስራ ማገዙ ነገ ከሚስቱ ድካም ላይ ለመካፈር ብርታት ሆኖ ይሆናል። ወንድ ልጆ በቀላሉ የብልግናና ሴት ልጅ የምትረክስባቸው ፊልሞችን አይቶ እንዳይበላሽቦ የልጆ የኢንተርኔትና የስማርትፎን አጠቃቀም ላይ ገደብ ያኑሮ፣ አይኑንም ጣል ያደርጉበት። ልክ እንደ ወንዶች ሁሉ በጣም የተሳካላቸው ሴቶችን ታሪክ የሚያንብቡለት። ይህን ማድረጎ ልጆ ጾታን በተመለከተ ሚዛናዊ እይታ እንዲኖረው ይረዳዋል። ለመጀመሪያ ጊዜ ለኢስላም የሞተችው እኮ ኡሙ ሰላማ ናት። አዩሃል አሕባ፣ ለመጀመሪያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ንቡዋት ሲመጣላቸው በቃ አለቀልኝ፣ ሞትኩኝ፣ ምን እንደገጠመኝ አላቅም፣ እንደዚህ አረገኝ፣ እንዲህ አረገኝ፣ የሆነ ነገር መጥተው ብለው ሲሉ እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ አይደሉም እንዴ? ኖኖኖ ያ ረሱለላህ፣ አንቱ ላይ ችግር አይመጣብሁም። ምክንያቱም አንቱ እኮ እንዲኖህ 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 ብላ ወደ አምስት አይነት የነቢዩ ሰለላሁ ዐለይሂ ወሰለም ልዩ ጥሩ ስነ ምግባራቸውን በመግለጽ ነቢዩን አረጋግተው ንቡዋ እንደሚመጣላቸው ተስፋ እንዲኖራቸው ያደረጉት እናታችን ኸዲጃ ሴት አይደሉም? በል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ መካ ላይ ሲያስተምሩ አንድ እንኳን የሚቀበላቸውን ሰው አጥተው አቡበክር ከወንድ በኩል እናታችን ኸዲጃ ከሴት በኩል አይዞህ አብሽር ብለው ንብረታቸውን፣ እራሳቸውን፣ ክብራቸው ሁሉ ነገር ሰጥተው ነቢዩ ሰለላሁ ዐለይሂ ወሰለምን እየረዱ ዛሬ ዲን እዚህ ደረጃ እንዲደርስ መስዋዕት ያደረጉትና አስዋቅ የከፈሉ እናታችን ኸዲጃ አለሉ ናቸው። ወንድ ልጅ ወንድ ነውና ጾታን የሚመለከቱ አባባሎችን በልጆች ፊት በሚያወሩበት ጊዜ ልጁ አእምሮ ላይ አጉል ነገር እየቀረጹበት እንደሆነ ልብ ይበሉ። አባቶች፣ አጎቶች፣ ታላቅ ወንድሞች፣ ከቤተሰቡ ጋር የሚኖሩ ወንድ ቤተሰቦች፣ በራሳቸው ህይወት ውስጥ ያሉ ሴቶችን አክብሮ በማሳየት ወንድ ልጆቻችን ሴቶችን እንዲያከብሩ በተግባር ማስተማር ይጠበቅብናል። أعوذ بالله من الشيطان الرجيم وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحسنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. أيها الأحبة، الله عز وجل አላህን የተገዙ በጣም ታላላቅ ምሳሌ እንደ ምሳሌ ሊገለጹ የሚችሉ በጣም ጀግኖች ወንዶች አሉ። እንደ ምሳሌ አድርጎ ግን አላመጣቸውም። ስማቸውን ዘራቸውን ጠቅሶ አላመጣም። አላሁ ዐዘ ወጀል ስለ መርየም ግን እንደገና ደግሞ ስለ ፊርዓውን ሚስት አስያ ስማቸውን ገልጾ ታሪካቸውን አመጣ። አላህ ምን አለ? ወደረበ አላሁ መተለን ሊለዚነ አመኑ እምረአተ فرعون إذ قالت رب ابن لي عندك بيتا في الجنة. فرعون مسو اسلم الناس لتكبرج ينبي الله موسى عليه السلام ابنة تكبلا مؤمنة سلهونج ودني ابنة ملشالش أنين بعملك ابنة تكبلش ويسا تكبلي بلوسلا لا موسى يموسى الله نوم ما منو نسو نوم سقنو نسو نوم من ورم موتو بلا فتل ህይወቷን ተጫውቶባት ነበረ። ምን ይላሉ ዑለማዎች? እጅ እግሯን ጠፍሮ አስሮ አራት እግሯንና እጇን ጠፍሮ አስሮ እላይዋ ላይ ፈረስ እንዲነዳባት አድርጓል ይላሉ። በል ጀግና ጀግና የሆኑ ወጠምሻ ወጣቶችን አምጥቶ ግረፏት ብሎ ያስገርፋት ነበር ብሎ አይላል። ይህን ያህል ስትንገላጣና ስትሰቃይ አላህ አላህ እያለች ነበረ። ታዲያ አላሁ ዐዘ ወጀል ያንን ስቃይዋን ያየ አላህ ጀነት እንዲታያት አደረገ ይላሉ ዑለማዎች። ያንን ጀነት ያየች ጊዜ ረቢ ብኒሊ ዒንደከ በይተን ፊልጀና ወነጅኒ ምን ፊርዓውን ወዐመሊህ ወነጅኒ ምን አልቀውሚ ዛሊሚን ብላለች።
ጌታዬ አንተ ዘንዳ ጎረቤት አድርገኝ ጀነትም ገንባልኝ ከፊራውን ተንኮል ከፊራውን ህዝቦች ተንኮልና ከሸራቸው ጠብቀኝ አንተ ያልጠበቅከኝ እንደሆነ ማንም ሊጠብቀኝ አይችልምና አለች። እኔ ስለመሞቴ ችግር የለውም ልሙት ባንተ መንገድ ግን መክፈርን ፈራለሁና እነዚህ ሰዎች በዳይ ሆኑ ወደ ኩፍር ይመልሱኛልና አንተ ጠብቀኝ ብላለች። አያችሁ አላሁ አዘ ወጀል ሴት ልጅ የምትሰራው ጀብዱን ሴት ልጅ የምትሰራው ጀብዱ አላህ በጣም ስለሚገረምበት በጣም ስለወደደው እንደ ምሳሌ አምጥቶ ሱራ ቁርአን ላይ ገለጻት። አላህ በል አያይዞ ደግሞ ስለ መርየም አመጣ። ምን አለ አላህ? ወመርየመ ኢብነተ ዒምራን ለቲ አሕሰነት ፈርጀሃ። የመርየም የዒምራን ልጅ መርየም ሆይ እኮ አለ አላህ ብልቷን ጠብቃ የነበረችዋ ክብሯ ሴት አለ አላህ ብልቷን ስለጠበቀች ብቻ ከሐራም ከዝሙት ስለተጠነቀቀች ብቻ አላሁ ዐዘ ወጀል እምሳሌ አድርጎ ቁርአን ላይ ገለጻል። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲከብዳቸው ሴቶችን ያማክሩ ነበር። ኡሙ ሰለማ አይደሉ በሁዴቢያ በመካ ላይ በተደረገው የሁዴቢያ ስምምነት ላይ ያን ያህል አደጋ ሊመጣ የነበረው የአላሁ ስብሓነሁ ወተዓላ ቁጣ ሊመጣ የነበረው ችግር ኡሙ ሰለማ በመከረቻቸው ምክር አለም የተዳ ነው? አዎ፣ ሴቶች ብሩህ ጭንቅላት ተሰጥቷቸዋል። ሴቶች ከተማሩ ካወቁ ከተረዱ በጣም ብዙ መጥቀም ይችላሉና ሴት እህቶቻችን ይማሩ፣ ይወቁ፣ ይንቁ። እናንቃቸው፣ እናስረዳቸው፣ አንርቀታቸው። እስልምና ሃይማኖት እንደሚረዳቸው አድርገን እስልምናን አልተረዱም ብለን እኛ እስልምናን ሳንረዳ በእስልምና ምክንያት ሴቶች ወደ ኋላ እንዲቀሩ አናድርግ። ዛሬ ላይ ዓለም ላይ ያለውን እኮ የእስልምና ላይ የመጣውን በላ እያነሱ ያሉትና ለማንሳት ትልቅ መስዋዕት የሆኑ ሴቶች ናቸው። ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ስለ ሴቶች ጉዳይ ባነሳነው ርዕስ ላይ ከዚህም በላይ ልናወራችሁ እንደሚገባ እናውቃለን። የጌታችን አላህ ፍቃድ ከሆነ ሌላ ጊዜ እንመለስበታለን። ለዛሬ ግን በተማማርነው ተጠቃሚዎች አድርገን